በህገ መንግስት በሰነድ ተሰንዶ የአማራ ዘር ላይ አነጣጥሮ እየተደረገ ያለ የዘር ጭፍጨፋ ነው። ከ1983 ዓመተ ምህረት ጀምሮ በአማራ ህዝብ ላይ እየተደረገ ያለው የዘር ጭፍጨፋ በአብይ አህመድም ቀጥሏል። አብይ አህመድ እኔ አላቅም እኔ አይደለሁም ማለት አይችልም። ምክንያቱም የኢትዮጵያ መንግስት ጠቅላይ ሚኒስትር ስለሆነ ማስቆም ካልቻለ የአማራን የዘር ማጥፋት ማስቆም ካልቻለ አብይ አህመድ ማድረግ ያለበት ስልጣን መልቀቅ ብቻ ነው። አልችልም ብሎ ሪዛይን ማድረግ ነው ያለው አማራጭ። እውነት ንጹህ ከሆነ እውነት እሱ ካልሆነ ያቀነባበረው የዘር ጭፍጨፋው የዘር ጭፍጨፋው አካል ካልሆነ መልቀቅ ነው ያለበት። አልችልም ብሎ በግልጽ ተናግሮ እንደዚሁም አገኘው ተሻገር የአማራን ህዝብ ወክላለሁ መራለሁ ብለህ ስታበቃ የአማራን ህዝብ እየጨፈጨፉት ዝም ብለህ ከንፈር በመምጠጥ እየቀጠለ ስላለ ካልተሳካልህ ካልቻል ማድረግ ያለብህ ተናግረህ በፊት ለፊት በአደባባይ ህዝቤን እየጨፈጨፉት ከአቅሜ በላይ ስለሆነብኝ መቀጠል ስለማልችል ለቅቄያለሁ ብለህ ከሌለህበት ኢኖሰንትነትህን አረጋ። የባዴን አመራሮች በጠቅላላ አንድም ሰው መሞት የለበትም፣ አንድም አማራ መሞት የለበትም። ምክንያቱም የአማራ ሰብአዊ መብት ስለሆነ አማራ እንደሌላው ሰብአዊ ፍጡር ባለመብት ነው። መብቱ ከየት ይመጣል ይመስላችኋል? ከእግዚአብሔር ሲወለድ እያንዳንዱ ሰው የትኛውም ዘር ይሁን አብሮት የሚወለደው መብት አለው። መብት ሆነ የተፈጠረው ለመኖር የተፈጠረው ማንም መግደል አይችልም። ይሄ